ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች በዚህ የቱቶሪያል ክፍል ይዤላችሁ የቀረብኩት አንድ ለየት ያለ ሶፍትዌር ነው። ይህም ሶፍትዌር ሳይፕ 2017 በመባል የሚታወቅ አንድ የጊዜቱ ፒሲ ውስጥ የሚገኝ አንድ ሶፍትዌር አለ። የሶፍትዌር በአይነቱ ለየት የሚያደርገው በጣም ብዙ የሚባሉ ኳንቲቲ ድረስ የሚሰራ ሶፍትዌር ነው። ከዚህ መካከል ደግሞ እንደኔ ደስ ብሎኝ እየሰራሁበት ያለሁትም ደግሞ ከልቨርት እና መሰል ነገሮችን ዲዛይን ያደርጋል። ስፔሻሊ ከቦክስ ከልቨርቶችን ዲዛይን የሚያደርግልን ሶፍትዌር ነው። ይህንን ሶፍትዌር ኢንትሮዳክሽን ለመስጠት ያክል ሶፍትዌሩ ወደ 5.51 ጂቢ ያለ ሙሉ ክራክ ሆኖ የተጫነ በተለያዩ ቋንቋ ተተርጉሞ የተቀመጠ ሶፍትዌር ነው። ሳይፕ ፕሮፌሽናል 2017 ብሎ አዲስ የወጣ በ2017 የወጣ ሳይፕ ፕሮፌሽናል የሚባል ሶፍትዌር አለ። ይህንን ሶፍትዌር እኔ ዳውንሎድ ያደረኩት በዚህ ቨርዥን ነው። የሶፍትዌር ክራክድ ሆኖ ቢወጣበት ይህንን ኤክስትራክት በማድረግ ራይት ክሊክ አድርጎ ኤክስትራክት በማድረግ ዳይሬክት መጠቀም የምንችለው ሶፍትዌር ነው። ሶፍትዌሩ በተለያየ መልኩ ሙሉ ስንመጣ ክራክ ከሆነ በኋላ የሚወጣው በዚህ አይነት ፎርም ይወጣል። ቀጣይ ብሬክዳውን እያደረግን ስንሄድ ክራክም አለው። ኢንስታሌሽን በተለያዩ ፎርሞች አሉት። በተለያዩ ቋንቋና እንግሊዝም ኢንስታሌሽን አለው እና የእንግሊዝን ኢንስታሌሽን ተጠቅመን ቀጥታ ይህችን ባታ ኢንስታል ማድረግ ስራ ነው የምንሰራው ማለት ነው። ራይት ክሊክ አድርገን ረን አስ አድሚኒስትሬሽን ብለን ፖዚቲቭሊ አክሴፕት አድርገን እንደማንኛውም ሶፍትዌር ሙሉውን መጫን ነው የሚያስፈልገው ማለት ነው። ስለዚህ ይህንንም ቀጥታ ይህንን የፓችድ ኮፒዋን ወስደን ሙሉውን እዚህ ፋይል ውስጥ ከከፈትን በኋላ ኮፒ ሪፕለስ ወይም ኦል ፓች ዲልስ ከዚህ ውስጥ የተዘረዘሩ ሙሉ ፓች የሆኑ ፋይሎች አሉ። እነዚህን ፋይሎች ወስደን ወደ ሳይፕ ኢንጂነሪውስ ከሚባለው ቨርዥን ኦፍ SADD ፕሮግራም ውስጥ ወይም ደግሞ ሎካል ዲስክ ውስጥ ወስደን ኮፒ እናደርጋቸዋለን ሁሉንም ማለት ነው። እነዚህ ፋይሎች ማንኞቹ ናቸው? እነዚህን ፋይሎች በሙሉ ኮፒ አድርገን ወስደን ከዚህ ወርድ ፓርት ላይ ካየን ነው ከሱ ፋይል ላይ ወይም ሎካል ዲስክ ላይ ወስደን ፋይሉ ከተጫነበት ቦታ ላይ እዛ ላይ ወስደን ኮፒ አድርገን ቀጥታ መጠቀም ነው ፋይሉን ሶፍትዌሩን ማለት ነው። ስለዚህ ስለ ሶፍትዌሩ ይሄን ያክል ገለጻ ካደረግን ሶፍትዌሩን እንዴት እናስጀምራለን የሚለውን ነገር ስናይ ሾርትከቷ እቺ ትመስላለች። ሳይፕ የምትባለው ሾርትከት ይሄንን ይመስላል። ቀጥታ ዳብል ክሊክ በማድረግ ፕሮግራሙን ማስጀመር እንችላለን። ዳብል ክሊክ ስናደርገን ፕሮግራሙን ስናስጀምር ይህን የመሰለ ባክግራውንድ ይዞ ነው የሚመጣው። እንግዲህ ከዚህ ጋር የተወሰኑ ብዙ ፓርቶችን የያዘ ሶፍትዌር ነው። ከዚህ ጋር እንደምንመለከታቸው እያንዳንዱ የማኔጅመንት ስራዎችንም ይይዛል። እነዚህ አኩሜዲስ ኤንድ ጆብ ኮንትሮል የምናቸው ኳንቲቲ ለመስራት የምንጠቀምባቸው ሶፍትዌር ናቸው። እዚህ ውስጥ ስትራክቸሩን ሰርቶ እዚህ በስትራክቸራል ሞዴል ደግሞ ኳንቲቲውን የሚሰራልን ሶፍትዌር ነው። አንድ ለየት የሚያደርገውም ነገር ይሄ ነው። በሁለተኛ ለየት የሚያደርገው ነገር ደግሞ እዚህ ስትራክቸሮች ውስጥ የተለያዩ ፍሬም ስትራክቸሮችንም ይሰራል። ከፍሬም ስትራክቸሮችን ፋውንዴሽኖችንም ሁሉ ይሰራል። እንዲሁም የተለያዩ ሪንፎርስድ ኮንክሪት ካንቲሊቨሮችንም ሪቴኒንግ ወልንም በተለያየ መልኩ እንደዚህ ይሰራል። ከነዚህ መካከል ደግሞ ከፋውንዴሽን ኤሌመንት አልፎ ኮንቲኒየስ ቢሞችንም ሁሉ ከሰራ በኋላ ወደ ቦክስ ከልቨርት ወይም ቦክስ ከልቨርት ጥሎ ለየት አድርጎ እንደዚህ ከፋፍሎ ፓርቶቹን በቀላሉ እኛ አይደንቲፋይ በምናደርገው መልኩ እንደዚህ ካስቀመጠ በኋላ በዚህ አይነት መልኩ ይሰራልናል ማለት ነው። ስለዚህ እንደዚህ ማኔጅመንትም ዶክመንትም የምናቸው እነዚህን ሁሉንም ላይብረሪዎችን የያዘ ነው። ስለዚህ እኛ የምንሰራው ስትራክቸር ውስጥ ከሚለው ጋር ገብተን እንደዛሬው ይህንን አይነት ነገሮችን የያዘ ሶፍትዌር ነው ማለት ነው። ስለዚህ እንደ መግቢያ ያክል ዛሬ የምንመለከተው እኛ አንድ ሶስተኛ ዓመት ላይ እያለን ሰከንድ ሴሚስተር ላይ የተሰጠን ነው አንድ የመንገድ ዳታ ነበረን። ከዚህ የመንገድ ዳታ መካከል በእርግጥ የመንገድ ዲዛይኑን በሶፍትዌር እስካሁን አልሰራሁም፣ ግን ለወደፊት የማዘጋጅ ይሆናል በኢግል ፖይንት ወይም በኢንሮድ አለበለዚያም በሲሊሲሪዲ ግን በኢንሮድ የማዘጋጅ ነው የሚሆነው። ስለዚህ ያንን ከማዘጋጀት በፊት አስቀድመን የተለያዩ ቦታ ላይ ሲሰሩ ያስቸገራቸው ነገር ካለ ከልቨርት ዲዛይን እንዴት እናደርግ የሚለውን ነገር ስንመለከት በቦክስ ከልቨርት እንዴት እንደምንሰራ ዛሬ ለመግቢያ ያክል ስለምንመለከት ለዛ ነው ይሄን ያስቀደምኩት። ስለዚህ
ከዚህ ፓርት ላይ ስንመለከት እዚህ አካባቢ እንደ ሁኔታው ከልቨርት አይደንቲፋይ ሊደረግ የሚችለው ባይዘጎይ እኛ እዚህ ቦታ የሆነ ሳይሆን ከሃይድሮሎጂስቶች ጥናት ያስፈልጋል። እዚህ ጋር ላይ ቦታውን ሳይት መመልከት ያስፈልጋል። ከሃይድሮሎጂስት ዳታ ላይ የካችመንት ኤሪያው ጥናት ይጣናና በዚያ በኩል ያክል ያለው ካችመንት ኤሪያ ምን ይቅርታ ምን ያክል ስፋት አለው፣ ከስፋቱ መቀጠል ደግሞ ወደ መንገዱ በምን ያህል ኢንክሊኔሽን ወይም ስሎፕ ያጋደለ ነው ብሎ ከተጠና በኋላ በምን ያህል ደቂቃስ ወይም በምን ያህል ሚኒት ነው ወደዚያ ወደ ከልቨርታችን ተጉዞ በምን ያህል ታይም ዱሬሽን የሚደርሰው የሚለውን ከታወቀ በኋላ ዲስቻርጅ ጥናት ያስፈልጋል ማለት ነው። የዚያ ዲስቻርጅ ጥናት በዚያ ከልቨርት ውስጥ የሚያልፈው የዲስቻርጅ መጠን ከታወቀ በኋላ ነው የከልቨርቱ ስፋትና ጥበት የሚወሰነው እንጂ ራንደምሊ ዲፔንድ ተሆኖ አይደለም። አንድ ከልቨርት ወይም ደግሞ አንድ ብሪጅ ኖርማሊ የብሪጅ ችግር የለም ከልቨርት ላይ በሞስት ኦፍ ታይም ከልቨርት እና ዲች ሲሰራ የዲስቻርጅ አማውንት ያስፈልገናል ማለት ነው። ስለዚህ ያን የዲስቻርጅ አማውንት ዲፔንድ ሆነን ነው ከዚያ ከልቨርት ፕሮጀክት ስናደርግ። ሁለተኛ ደረጃ ደግሞ የሸለቆውን ሰፋ የሚል ከሆነ ወደ ብሪጅ አይነት ነገር የመቀየር ግዴታ ስለሚኖርበት እሱን ኮንሲደር አድርገን ነገሮችን በዚህ እንመለከታለን። ስለዚህ እዚህ ኢማጂነሪ እንዲሁ ዝም ብለን በአይን እይታ ስንመለከት የት አካባቢ ከልቨርት ያስፈልጋል ብለን እናስባለን? እዚህ አካባቢ አንድ ከልቨርት ያስፈልገናል። እዚህ አካባቢ በተመሳሳይ መልኩ እንዲሁም ደግሞ ከዚህ እዚህ አካባቢ ደግሞ በተመሳሳይ መልኩ ከወደዚህ ተራራ ሆኖ ከወደዚህ ተራራ ከሆነ በተወሰነ መልኩ ወዲዳውን ሆኖ እዚህ አካባቢ ውሃ ግዴታ ወይ ወደዛ ወይ ወደዚህ መፍሰስ ይጠበቅበታል ማለት ነው። ስለዚህ ነገረ ስራው ግን ከወደ አንድ ጎኑ ስሎፕ ሆኖ ወደ አንድ ጎኑ ፓርት ላይ የሚፈስ ውሃ አይነት ነገር ከሆነ ግን እናደርጋለን አሁን ከወደዚህ መጣ ግን ወደዚህኛው በኩል ገደል የሚል አይነት ነገር ከሆነ ከልቨርት ሊያስፈልግ ይችላል። ተፋሰሱ በዛኛው ጎን እንዲፈስ ማድረግ ይቻላል። ግን ሌብል የሆነ መሬት አይነት ነገር ከሆነ ኮንሲደር ማድረግ ያለብን ውሃ ከወደዚህ መጥቶ ኢት መስት ቢ እዚህ ፓርት ላይ ምን ማድረግ የለበትም አሁን ኮንትሮል ነው መቆም የለበትም ምን ማድረግ ፓስ ማድረግ ይጠበቅበታል ወደ አንድ ጎን ማለት ነው። ስለዚህ ያን ኮንሲደር ስናደርግ ከዚህ ጋር ምን ያስፈልገናል ከልቨርት ፕሮጀክት ማድረግ ወይም ከልቨርት ዴቨሎፕ ማድረግ ያስፈልጋል ያልነው ለዚህ ነው። ስለዚህ ከመሬት አቀማመጡ አንፃር የተለያዩ ከልቨርቶችን ፕሮጀክት እናደርጋለን ማለት ነው። ስለዚህ ከዚህም ፓርት ላይ አንድ ቦክስ ከልቨርት ያለው እኛ ፕሮጀክት እናደርጋለን። ይሄ ቦክስ ከልቨርት ደግሞ ከመንገዱ የ6 ሜትር ስፓን ስፋት አለው ብለን እንደመነሻ እንነሳለን። ግን ከዚህ ጋር ስንነሳ መንገዳችን ዲዛይን በምናደርግበት ሰዓት ይሄ በኢንሮድ ወይም ደግሞ በኢግል ፖይንትም ኤንዌር በሌላ ሶፍትዌርም ስንሰራ ከዚህ ጋር ፕሮጀክት አድርገን አምጥተን ያደረግነውን የመንገዳችን ዋናውን ካስቀመጥን በኋላ እዚህ ጋር የከልቨርቱን ቦታ ላይ ፓስ እያደረግን ሄደን ያስቀመጥናቸውን እያንዳንዱን ቦታ ላይ ይቺ ስፋት የከልቨርቷ ስፋት ነች ብለን ፕሮጀክት ያደረግነው ለነዚህ ከርቮች ደግሞ ሌላ ምን እናደርጋለን ዲዛይን እንሰራላቸዋለን ማለት ነው። ስለዚህ ይሄን ዲዛይን እያንዳንዳቸውን ፓርት ለመስራት ደግሞ አሁን እኔ የመረጥኩት ሶፍትዌር ሳይፕ የሚባለውን ሶፍትዌር ተጠቅመን እንሰራለን። ስለዚህ የተለያዩ ፕሮፐርቲዎችን በመጠቀም እዛው ላይ እያወራንበት ስለምንሄድ እንደ መግቢያ ያክል ዛሬ ይሄንን ካልኳችሁ በቀጣይ ፓርት ደግሞ ሶፍትዌሩን ፕሮግራም አስጀምረን እያንዳንዱ ፓርት የምንመለከት ነው የሚሆነው። ስለዚህ በቀጣይ ቱቶር እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።